Ethiopia recently overtook Kenya as East Africa's largest economy and was projected to grow at the fastest rate in Africa this year by the World Economic Prospect report in June 2017. The report said Ethiopia would grow at 8.3% this year. Group Dala CGTN, Addis Ababa, Ethiopia. ለግሩም ቻላ እንደዚህ ነው ግሩም እንዴት ነው ዘበር በስከ ሁሉ ሰላም ተመስገን በፊት ሲሲቲቪ ነበር የሚባለው አዎ ከዛ በኋላ ስሙ ተጠመቀና በሲጂቴን ተቀየረ ሲሲቲቪ የቻይና መንግስት ቴሌቪዥን ነበር አሁንም አለ በርግጥ ነገር ግን እንግሊዘኛው ፓርቱ ዓለም አቀፍ ትግል ውስጥ ይገባ ካናል ጀዚራም ከሌላ ሲጂቴን በሚል ጋሜ ተዋቅሮ 2016 በፈረንጆቹ ጀምሮ ሲጂቴን ነው። ስለዚህ ሲሲቲቪ ነበር ሲጂቴን ነው። አሁን የጉዳና ላይ ካሜራዎች ሲሲቲቪ ይባላሉ። አይደለ? አንድ አይነት ስም ነበራቸው ማለት ነው። ሲሲቲቪ ያው ቻይና ሴንትራል ቴሌቪዥን እንደማለት ነው። ያንንም ቢም ቻይና ሲሲ የምትለው ማለት ነው። ሲጂቴንም ሲሆን ቻይና ግሎባል ቴሌቪዥን ኔትወርክ ነው። እና ያው ይመሳሰላል በዚህ አንዳንድ ጊዜ ባይ ዘ ወይ ጥሩ ነው እኮ ለፋሚሊየር ስለሆነ ስሙ ለመናገር ማትረሳውም ጥሩ ያ እንኳን ሴኩሪቲ ካሜራ መጀመሪያ ላይ ተጠቅመንበታል 2012 መጀመሪያ ላይ እኔ እዛ ስገባ ሲሲቲቪ ያንን ስንናገር ልክ እንዳንተ አሃ ለእንትሩ ነው የምትሰራው እንደው አንድ ጊዜ አፍሪካ ህብረት ውስጥ I'm from CCTV slow what did I do all it so you didn't have to force I thought you kagudana lay no I TV no ndezi ibalal yale nabara ngul itawoka group slayi wata bres bunyal begachin lay thank you CCTV ka china wash gale masrat chaininya betam masratai neger yimesley neba satara demo chaininya ndom kanta ne ishalallu mesale atishalum yo skin ma wadadr ko chilal inchilal ni how 我们叫 sorry ማለት by the way ቻይኒኛ እንግዲህ ባለም ሁለተኛው ትልቁ ሀገር በኢኮኖሚም በህዝቡም ቢሆን ትልቅ የሚባል ነውና ቋንቋቸውም በጣም የተከበረና ብዙ ምናልባትኛ መማር ያለብን ወደ ጥያቄ ግን ስመጣ ቻይኒኛ አልችልም ምን ብሎ መሰረታዊ ነገር ካልሆነ በስተቀር ለምን ካልከኝ ስለማስፈልግ አይደለም አንዱ ትንሽ የኔ ስፈት ነው ግን ዋናው ግን እኔ መሰራበት ቋንቋ ይሄ CCTV CGTN ነው አሁን አዲሱ የቻይና መንግስት የእንግሊዘኛ ቋንቋ ቴሌቪዥን ነው አልጀዚራ የካታር መንግስት ነው ዞሮ ዞሮ BBC የእንግሊዝኛ መንግስት ነው እና እንግሊዘኛ ስለሆነ የመበረታቻ መንገድ ቢዚ መሆኑ ሰበብ አድርገን ግን ለዛ ነው እንጂ መሰራበት እንግሊዘኛ ቋንቋ ብሬጋስ ላይ እንት ያቀረብኩል እዚህ የቻይና ሬስቶራንት ውስጥ ለመመገብ ገባን እና እንግዲህ ገና እንደተከፈተ ነው ሬስቶራንቱ አስተናጋጆቹ መጣው አቀረቡልን ጥሩ ምግብ ምንድነው አለ እኔ ማላቀውም አለ ያው ገና መከፈቱ ነው እና እንዴ ታዲያ ምናምን ስለው ወይ ጥራቸው ነው ስለ አይነሱም እንግሊዘኛ አይችሉም እኛም ቻይንኛ አንችልም ያው አንዳንድ ነገሮችን በመልከት ነው ልጥራቸው ምናምን አለ አይ ቆይ አትጥራቸውን ይምል ቆየው ደሞዝ እንዴት ተነጋገራችሁ አልኩት መቀጠሩ ተቀጠረ ደሞዝ እንዴት ነው ስለ ሲሰጡ የነማቀው ስንት እንደሆነ እናሁን ግን እርግጥ ይሄ በጣም የቆየ ነው አሁን ብዙ ነገሮች ተስተካክለው እነሱም ወደኛ እኛም ወደነሱ መተናል የቻይናና የኢትዮጵያ ግንኙነት አሁን በጣም ልናደንቀው የሚገባ ነው ያው ሰው ሰሞኑን በነበረው ሁኔታ ላይ በዩኤን ሴኩሪቲ ካውንስል የቻይና መንግስት ድጋፍ የራሻ መንግስት ድጋፍ ነው የሚያቀው ነገር ግን በእኛ ሀገር ኢኮኖሚ ሁኔታ ላይ አበረከቱት አስተዋጽኦ ትልቅ ነው። አሁን መታያቸው ትልልቅ መንገዶች እንደፈለገን መንፈስባቸው ሌሎቹ ኢንቨስትመንት በተመለከተ ለምሳሌ በኢኮኖሚክ ሪሌሽንሺፕ ህዝብ ለህዝብ ግንኙነቱ እንደዚህ ጠንካራ ናቸው። የታወቀ ነው አሁን ሰው ምናልባት በጭንቅላቱ ጥቅማቸውን ኦፍ ኮርስ ጥቅሙን ሳያስተብቅ የሚመጣ አንድም ሀገር የለም። ምክንያቱም የቻይና መንግስት የቻይናን ህዝብ አብልቶ የማሳደር ግዴታ አለበት። የዛን ያክል የኢትዮጵያ መንግስትም ተመሳሳይ ነው ያለው። ግን ደግሞ በዚህ መካከል የኛ አፍሪካ ውስጥ ያለን ብዙም ያለማን ሀገር እንደዚህ በጣም በቢሊዮኖች ዶላር የሚቆጠር ኢንቨስትመንት ካገኘን አይ ቲንክ መቀደስ ነው ብዬ ነው ማስበው ነው። የቻይናና የኢትዮጵያ ሪሌሽንሺፕ ከሚባለው በላይ ጠንካራ ነው ከሚባለው ላይ የሚያስፈልግ ነው ለኛ በተለይ አሁን ጅግ የሚያስፈልገን ይመስለኛል። የተዋሃድን ነው በቀደም ቦራ ሚዝመንት ፓርክ ልጆች ላጫውት ሲሄድ የልጆች ስም ይጻፋል
እና ባርኮን ቹንግሊ የሚባል ልጅ ይኖራል። ባርኮን ቹንግሊ እና እኔ ባርኮን ቹንግሊ ሲባል ምንድነው አንድ ላይ ደግሞ ሲገጣጠም ሌላ ስሜት ነው የሚሰጠው። አፍሪካ ውስጥም እንደዚሁ አሁን የቻይናና የአፍሪካውያን የመጋባት ሬቱ እየሰፋ የመጣ ነው። ይሄ ነው ህዝብ ለህዝብ ግንኙነት አንዱ መገለጫው ማለት ነው። ስለዚህ እንግዲህ ወደ አንተ ስለጣን የትዳር ጉዳይ እንዴት ነው? ትዳር ወደ ቻይና የመጋባት ሬቱ ስትል እኔ ያው ባለ ትዳር ነኝ። የሁለት ልጆች አባት ነኝ። ሁለት ሴት ልጆች አሉ። ማርካና ኬቲ ይባላሉ። ማርካን ግሩም፣ ኬቲ ግሩም ይባላሉ። ኬቲ በኦሮምኛ ቋንቋ ያንተ ማለት ነው። ግን በእንግሊዝኛም ኬቲ የሚባሉ በጣም ካቲ ሞልቀቅስታል። ኬቲ ፔሪ አሁን ዘፋኛለች። እናታቸው በፓስፖርት አሜሪካዊ ስለሆነች አያንቱ ትባላለች። አያንቱ ተክሎ ትባላለች። በጣም መልካም ሴት ናት። አሁን ብዙ ነገር ነው አብረን ያረግን ያለ ነው ከኔ ጀርባን በመሆን። በድሮ አባባሉ ጠንካራ ሴት አለች ከጀርባ የሚለው ብቻ ሳይሆን እንዲሁ ፕራክቲካሊም ሁኔታዎችን አንደርስታንድ በማድረግ እኔ የሚሄድበትን መንገድ በመደገፍ እንግዲህ አብረን ያለ ነው። ወደፊት እንግዲህ ተጨማሪ ልጆችን ለማፍራት እና ተጨማሪ ሀብቶችን ለማፍራት ያው በሁለት አንቆምም ነው እናንቀሳቀሰዋለን። አዎ ማን እንደቆመው። አዎ ሶስት ለሁለት ስለሆነ ይቀጥላል ነው። የሪፖርተር ሕይወት ግን ዝም ብዬ ሳስበው 24 ሰዓት ስልክ አይዘጋም። ሁልጊዜ እንትን ይፈልጋል ነቃ ማለት። ማህበራዊ ሕይወት ላይ ለምሳሌ የራስ የሆነ ወይ ሀዘን ሊሆን ይችላል ወይ ደስታ ላይ ቁጭ ብለ ዜና ወይ የሚዘገብ ነገር ይኖራል። ተጋጭቶብህ ያውቃል? ሁልጊዜ አሁን እኔ ቋሚ ጓደኞች የሉኝም። አንድ ነገር ልንገር፣ እናንተ አካባቢ እንኳን የምቀርባቸው ማቃቸው የነበሩ ለአመታት ማቃቸው ሰዎች ናቸው። እንግዲህ ላስት ታይም ሻይ ከጠጣን እንግዲህ ዘመን አልፎናል ይመስለኛል። ይሄ እንግዲህ ያው ህይወት ሰጥቶ መቀበል ስለሆነ እኔ ደግሞ ለዓላማዬ በጣም እንትን ነኝ። ምንድን ነው ከመጠንከርም በላይ ነው። የሶሻል ላይፍን አሳልፌ ሰጥቻለሁ ብዙ ነገር፣ የቤተሰብ ላይፍን ብዙ ነገር። ግን ያው የለፋበት ነገር መልሶ ስለሚከፍል አሁን ያለንበት ደረጃ ላይ ደርሰናል። ከዚህም በላይ እንሄዳለን። ግን በጣም ነው የሚያስቸግረው። ለምሳሌ ከልጆች ጋር አሁን ደግሞ ልጆች ሲመጡ አዷ 8 ዓመት ናት። እሷ ኦልሞስት በጥቂቱም ቢሆን እያካከስኩላት ነው። አዲሷ ላይ ግን አሁን ገና 3 ወሯ ነው። እሷ ላይ ግን ለማሻሻል ትኩረት ለመስጠት አንተ ለዜናዎች፣ ለጉዳዮች፣ ለዘገባዎች ትኩረት ስትሰጥ የቤተሰብ ጉዳይ ትኩረት ያጣና ኢንተርናሽናል ጆርናሊስት ስትሆን ዓለም አቀፍ ጉዳይ ነው የሚመለከት። አሁን እኔ በተለይ ሞር ስፔሲፊካሊ የአፍሪካ ጉዳይ ይመለከተኛል። ስለዚህ ኢትዮጵያ ብቻ አይደለም፣ አሁን ኢትዮጵያ ስለተቀመጥኩ የኢትዮጵያ ጉዳይ ብቻ ይመለከተኛል። ጋና የሆነ ነገር ከተፈጠረ ይደወላል እንዳልከው 24 ሰዓት ናስኪ ላይቭ ብትሰራ በዚህ ጉዳይ ወይ እንደዚህ አይነት ሪፖርት ከአፍሪካን ዩኒየን እንፈልጋለን ብዙ ነገር ወይ ሳውዝ አፍሪካ ቢፈጠር። ስለዚህ አፍሪካ ሰላም ውላ ትደር እያልክ የጸለይክ ነው ወደ ቤት እንዳይደወል። እንደው የአፍሪካ ነገር ካነሳ ኮንጎ ላይ ግሩም አናኮንዳ የሚለውን ፊልም ሰርቷል። ጠይቀው ተብዬ ነው። ምንድን ነው ያው ዘገባ ስትሰራ ብዙ ጊዜ የምናገረው ነገር ነው። አንዳንዴ ቤተ መንግስት፣ ትልልቅ ፓላሶች ውስጥ ትገኛለህ ወይ ፋይቭ ስታር ሆቴል ትገኝና ማኪያቶ እየጠጣ የምትሰራው ነገር አለ። አንዳንድ ጊዜ ደግሞ በጦር ሜዳ ወይ በሽታ በበዛበት ቦታዎች ላይ ትሄዳል። ዲአርሲ ወይም ዲሞክራቲክ ሪፐብሊክ ኮንጎ የሚባለው የዚህ የሎርድስ ሬዚስተንስ አርሚ የሚባሉ አሉ። ጆሴፍ ኮኒ ምናልባት ኦዲየንሱ በደንብ የሚያውቀው በጆሴፍ ኮኒ፣ እነዚህ አማጽያን እነሱን ለመያዝ የሚደረግ ጥረት ነበር። የአሜሪካን ሰራዊት ያለበት ካምፕ አለ። እንዲሁም የአፍሪካን ዩኒየን የተዋጣ ሰራዊት የዩጋንዳ የሌሎችም ሰራዊቶች ያሉበት ካምፕ ውስጥ ለስራ አይደል ነበር። በጣም እንግዲህ የኮንጎ ጫካ እንግዲህ በዓለም የሚታወቅ ነው። በጣም ጥቅጥቅ ያለ ነው። በጣም ብዙ አውሬ ያለበት ነው እና የምንተኛበት ቦታ ከፍ ተደርጎ ነው የተሰራው አውሬ እንዳይገባ ተብሎ። ያው ከታች የሚደረገው ያልከው ነው። አናኮንዳ ሌላም ፊልም ካለ ጎድዚላ ምናምን የተለያዩ እና ለመተኛት ነው የሰራችሁት ይህንን ወይስ ሆረር ፊልም ያላየን ካለን እንድናይ ነው የሚያስብልን።
እኔ 3 4 ቀን ቆይቻለሁ ምናልባት የተኛውት በጣም ሰውነት ገፍቶኝ 30 ደቂቃ ከሆነ አላቀ በቃ እንጂ ተኛለሁ ምንድነው ነው ካውን ካውን መጣ ነው በጣም ኳስቸጋሪ ደሞ የሚበላ ነገር ከላይ ኖሮ እኮ ነው ሰው እዛ ያሉት የሚተራመሱት ይሄን ሰውዬ እንዴት ዱብ ብሎ ማን እንትንሽ ብየው አዎ እና በጣም አስፈሪ ወይ የሆነ ነገር ተጋጥመው አይደለም ድምጹም ይረብሻና ግን ትልልቅ ስራዎች ከሰራንባቸው መካከል ነው ያ ምክንያቱም እንዳልኩ ኢንተርናሽናል ጆርናሊስት ነኝ ብለ ቀድሞ ያልኳቸው ላክዠሪ ቦታዎች ብቻ መሄድ ብቻ ሳይሆን እንደዚህ አይነት ሁኔታ ውስጥ ህይወትና በህይወትና በነፍስ መካከል የሚያስገቡ ነገሮችን በአጋጣሚ እንደውም እዛ ራሴ እየቀረጽኩ ነበር የምሰራው ካሜራማን ቀርቶ ራሴ ነበር የምቀርጻቸው ለምን ቀረ ፈርቶ እንዳትለኝ አይ መብታቸው ነው አሁን በሰዓቱ የነበረው ሰው ሁለት ሰው ሰውም ቢያቀው ካሜራማኑ አለ ያው አልመጣም አለ እንደዚህ ነው አይ አንደርስታንድ ማድረግ አለብህ አንዳንድ ጊዜ ስራዎቹን ራስ ብቻ መስራት አለብህ ለዚህ ነው ፉል ፊት ነው አሁን እኔ ጥሩ ካሜራማን ነኝ ብያስባለሁ ጥሩ ኤዲተር ነኝ ብያስባለሁ ያው ሌሎቹ ሪፖርቲንግ ምናምን ስራዎች ራሴ የተለመዱ ስለሆነ ማለት ሁሉንም ፉል ፓኬጅ ሆነ ነው የምትሄደው ቦታዎች ላይ ራሴ ቀርጬ ራሴ ኤዲት አድርጌ ራሴ ሪፖርት አድርጌ የሰራኋቸው ስራዎች ኦንላይን ላይ አሉ ለየት ያለ ሪፖርት ማትረሳው ማረሳው ለምሳሌ ኮዲቮር በነበርን ጊዜ ለቀረጻ ያስቀምጥናቸው እቃዎች አሉ እንደዚህ መንገድ ላይ ስንቀርጽ ያንዱን ከኛ ጋር የነበረ ሰው አይፓድ ይዘውት ሮጡ ልጆቹ እና በዛ ጊዜ ምን ታደርጋለህ አይፓድ ውድ ነበር በወቅቱ እና አዲስ ነገር ነው እኔም ማይኮን ወረወርኩኝ ካሜራማኑን ትቶ እሱን ስናሰድድ አቢጃን ከተማ ላይ ትልቅ ድልድይ አለ ውሃ የሚያቋርጥ ምናልባት ምስሉን ታገኙት ይችላላችሁ እሱን አቋርጥን ስንሻገር ጉሮውን ነው ምናምን ስንገባ ምን ስንል ከርመን መጨረሻ ላይ ጩቤ ይዘው እንደዚህ ጠብቆ ከዛ ጋር ነው የመጣችሁት ብለው የባሰ ነው ከኛ ከኢትዮጵያ ማንም ሰው ዘርፈናል ሲያባርርን የመጀመሪያ ጊዜ ነው ተገኘ ላይ የተዘረፈ ቁጭ ነው አዎ ምክንያቱም እኛ አይቮሪያን እንዳልሆነን ያውቃሉ የኮዲቮርሶ እንዳልሆነን እናስተውቃለን ግን ቱሪስት ዘርፈናል ምንም ዘርፈናል ለመጀመሪያ ጊዜ አባረር ነው በእናንተ ምክንያት አባሮት ነው ራሱ በመገረም ነው ምክንያቱም ምንም የለም ነው ይበጃቸው እነዛ ጠብደል ጠብል ናቸው በኋላ ሊሰጡን አልቻሉም ተገርሟል በቃ ምን ነው መጨረሻ ላይ ፖሊስ መጣ ያው እኛም ያው በአፍሪካን ዩኒየን በኩልና በዩኤን በኩል ስለሄድን መጣ ስጧቸው ተባለ ያው ፖሊስም ይወዳቸዋል መሰለኝ እነሱ ይሄኛው ተስተት ነው አሏቸው ስጧቸው ተባለ እሱን ይዘን ተመልሰናል ረጅም ታሪክ ነው ግን በጣም የሚያስቅም ነው የኛም ድፍረት ለነሱ ትምርት ይሆናቸው ወይ የኛ ድፍረት ህይወታችን አደጋ ላይ እንደጣለ ባላቅም እኛ ግን እኔ እንደማቀው እንኳን አይደለም ነጥቀውን ሮጣው ሲያስቡትም እኛ አንመለስም ለማን ይሄ በጣም ደማችን ስለሆነ አለኩ ግሩም ሰሞኑን አንድ ነገር በፌስቡክ ለጠፈ ነበር በተለይ ለምንድነው ኢትዮጵያ የራሷ የሆነ አልጀዚራ የራሷ የሆነ ሲኤንኤን የራሷ የሆነ ሲጂቴን መኖራት አይነት ሐሳብ ያለው ይሄ ሐሳብ እንዴት ሊመጣ ቻለ ማለት አቀመሳለን ወይ ይሄን ነገር መሬት ላይ ማውረድ ከሐሳቡን ጀምሮ ሐሳቡ የዛሬ አይደለም ምናልባት አንዳንድ ሰው ይሄን ቪዲዮ የተመለከተም በጣም ብዙ ሺህ ሰዎች ነው ያዩት ቪውን ካየው ለአመታት የነበረን ከአመታት በፊት ነው አብዛኞቹ ሀገራት አዲስ መጪዎቹ እና አልጀዚራ ካልሆነ በስተቀር አብዛኞቹ ከረጅም አመታት በፊት ነው የተመሰረቱት እና ቢቢሲን ጨምሮ ይሄ ደግሞ ጉዳዩ ስለሚገባቸው ነው ቀኝ መግዣ መንገድ አንዱ ሚዲያ ስለነበር ማለት ነው ዛሬም ድረስ ደግሞ ዓለምን መታሳምንበት መንገድ ከፈለክ መታጠነክረበት ከፈለክ አፈር መትከትበት መንገድ ሚዲያ ነው ይሄን ሳናደርግ የቆየ ነው የቤት ስራ ነው እንደምታቀው ፈረንጅ ሲጠየቅ ዛፍ የመትከያ ጊዜ ጥሩ ጊዜ መቼ ነው ሲባል 30 አመት በፊት ይላል አሁን የሚቀጥለው ጥሩ ጊዜ መቼ ነው ሲባል ዛሬ ስለዚህ ዛሬ መመስረት አለበት ከአፍሪካ የሚነሳ ለዓለም የሚدرس የሚዲያ ተቋም ማለት ነው አላማው ኢትዮጵያ ኬንያ ናይጄሪያ ሱዳን name them ሁሉም የአፍሪካ ሀገራት ማለት ይቻላል ድምጻቸውን በራሳቸው ሰዎች የሚናገሩበት የሚያስረዱበት ከዓለም ህዝብ ጋር ያላቸውን ኢኮኖሚክ ሁኔታ ያላቸውን የቱሪዝም ሀብት ያላቸውን ባህል ተፈጥሮ
የእርስ በርስ ግንኙነት ለዓለም ህዝብ በራሳቸው አካሄድና ሁኔታ የሚያስረዱበት የሚያሳዩበት ነው። ስለዚህ የአረቡ ዓለም አልጀዚራ እንዳለ ሁሉ የስ በነገራችን ላይ አንድ በጣም ጓደኛ አለን እውነታን ለማወቅ ይላል። አሁን ለምሳሌ የምዕራብ ዓለም ፕሮፓጋንዳ አለ፣ ከዛ አልጀዚራ አለ። ስለ አረቦቹ እነዚህ የሚያወሩት አለ፣ ከዛ በኋላ አልጀዚራ የሚያወራው አለ አይደል? ሲኒን አልጀዚራን እበርዘዋለሁ አለ እንደ ኮካና አምቧ። ከዛ ሲበረዝ ነው አለ እውነቱ ገብቷል። እነዚህም ጫፊ ወጣ ነው። ይሄም አንዳንዴ ይሆንና እውነታውን ለማግኘት ከሁለቱም ወገን መስማት አለብን። አሁን ለአፍሪካ ለምሳሌ ሰብሻል እስከዛሬ የሰማነው ምንድን ነው? አሁን ይሄ ሚዲያ አሁን እኛ የምናቋቁመው ሚዲያ አስፈላጊነቱን በደንብ የሚገለጠው እዚህ ጋር አፍሪካ ካሁን ቀደም ደም ለሚሸቱ እርስ በርስ ጦርነት እነከሌ አማጽያን እነከሌ እንደዚህ አድርገው ቀደም ያልኩ የጆሴፍ ኮሊ በለው አልሸባብ በለው ገለመሪ በለው እነሱ ሲኖሩ ብቻ ነው ሲኤንኤን እና ቢቢሲ አልጀዚራ ወይም ይነቃቁት የሆነ ኮንፍሊክት ያለበት አደገች ተመነደገች የሚለው ሰሞኑን ገና ይመጣል። አፍሪካ ትላንት የተፈጠረች ነው ይመስለው። ካሁን በፊትም ባህል ነበረን፣ ካሁን በፊትም ኑሮ ነበረን፣ ካሁን በፊት ሀብታሞች ነበሩን፣ ድሆችም አሉን ነበሩን፣ ይቀጥላሉ፣ ግን እየቀነሱ መጥቷል የሚለው የሚነገረው በጣም በስስ በሆነ መንገድ ነው። ይሄንን አይነት ቀደም ሲል ጓደኛ እንዳለው ስቶሪ ቢሃይንድ ስቶሪ ከታሪኩ ጀርባ ያለው እውነተኛ ታሪክ አልተነገረም። የአፍሪካ እውነታ እስከዛሬ አልወጣም። ስለዚህ ልክ እንደዛ ሁሉ ለአፍሪካ ልናደላ ወይም ምናምን ብለናል፣ ውግንና ልናሳይ ነው የመጣ ነው። የአፍሪካ ታሪክ፣ የአፍሪካ ሀብት፣ የአፍሪካ እውነታ በአፍሪካውያን በሚገባ ስላልተወክለ እንወክለው ነው። በጣም ደስ ይላል። እኔ እንደ ሀሳብ መቼ መሬት ላይ ይወርዳል ማለት አየር ላይ ይመጣል። ለካ መሬት ላይ አይወርድ፣ አየር ላይ ነው የምናየው። አይ መሬት ላይ ወርዶ ነው አየር ላይ ነው። የጥሩ ጥያቄ ነው። ጂቲኤንኤ ግሎባል ቴሌቪዥን ኔትወርክ ኦፍ አፍሪካ ሲጀመር ጥንስሱ አሁን የምታያቸውን ሪሞት እየቀያየርክ የምታያቸውን ሚዲያዎች የአልጀዚራ፣ የሲኤንኤን፣ የቢቢሲ ቁመና ወይም ሲጂቲኤን የምትሰራበትን ቁመና ይዞ ነው የሚመጣው። ዝም ብሎ ቀስ እያለ እንትን እያለ ቆይ እንደነ ከላይ እየተባለ አይደለም። ያን ቁመና ማሳካት አለበት። ይሄ ግዴታ ነው፣ ማንደራደርበት ነገር ነው። በነገራችን ላይ አሁን ባለው ተጨባጭ ሁኔታ ኤዲቶሪያል ፖሊሲ ጨርሰናል። ኤዲቶሪያል ፖሊሲ ማለት የሚዲያው ተቋሙ ህገ መንግስት ማለት ነው። ኤዲቶሪያል ፖሊሲ ነው የሚገዛ የምትሄድበት አላማ የተመሰረተበት። እሱን ጨርሰናል። ኤዲቶሪያል ፖሊሲያችን አሁን ያወራ ነው፣ ሌላ ነገር አይደለም። ስለዚህ ኤዲቶሪያል ፖሊሲያችን ጸድቋል። ሪክሩትመንት የሚባለው በአፍሪካ ውስጥ 13 ሀገራት ላይ ኮረስፖንደንቶች ይኖሩናል። ጋና ላይ ይኖረናል። ጋናዊ ነው የሚሆነው፣ ስለ ጋና ታሪክ ይነግረናል። ናይጄሪያ ይኖረናል። ሳውዝ አፍሪካ ይኖረናል። ሩዋንዳ ይኖረናል። ኬንያ ይኖረናል። እንደዚህ እያለ በዓለም አቀፍ ደረጃ ለጊዜው 3 ሀገራት ላይ ዩናይትድ ስቴትስ፣ እንግሊዝ ላይ እና ቤጂንግ ላይ ቻይና ላይ ይኖረናል። ቻይና አትቀርም ባይ ዘ ወይ። በዚህ መመስረት ላይም ምንፈልጋቸው ናቸው። እኛ አሁን ግርግር አይደለም ምንፈልገው ህዝባችን ወደፊት የሚሄድበት መንገድ ነው። ይበቃናል። የቆምንባቸው ወቅቶች አሉ፣ የደሃንባቸው ወቅቶች አሉ። አሁን ደግሞ ቆመን ለመንደርደር እየሞከርን ያለን ስለ ፖለቲካ አይደለም እናወራው። ይሄ ሚዲያ የሚቋቋመው ጂቲኤን የሚባለው የምንም አይነት ፓርቲ እጅ የሌለበት የምንም አይነት መንግስት ተጽዕኖ የሌለበት ነፃ ሚዲያ ነው። ይሄ ነፃ ሚዲያ ለኢትዮጵያ በስጦታ የሚሰጥ የዘገየ በዓለም አቀፍ ደረጃ ድምጿን የሚያሰማ፣ ለሩዋንዳ በስጦታ የሚሰጥ በዓለም አቀፍ ደረጃ ድምጿን የሚያሰማ፣ ሌሎቹም የአፍሪካ ሀገራት ነው የሚሆነው። በአፍሪካ በራሷ ልጆች እኔ የቻይና መንግስትን ላለፉት 15 ዓመታት አገልግያለሁ። የቻይና መንግስት ከአልጀዚራ ጋር የስራ ኮኦፕሬሽን የነበረ እኔ ከሲኤንኤን ጋር ስራ ለመጀመር ብዙ ንግግር ያደረግኩ ሰው ነኝ። በምን በስራ ዴሊቨሪ ብቻ። ቻይና ውስጥ አክስትና አጎት የለኝም እንደምታውቀው፣ ችንግሊ በዝምድና አይደለም የሚቀጥሩ ወይም ሌሎች ዓለም አቀፍ ሚዲያ ቤቶችን የምንወክለው በዚህ አይደለም፣ በስራና በስራ ብቻ። ካልሰራ አልጀዚራ ላይ ያለው ወይም ቢቢሲ ላይ ያለው ሪፖርተር ከአንተ የተሻለ ካቀረበ አንተ በቢዝነሱ ላይ ቦታ የለህም። ስለዚህ ይህን አይነት ፐርፎርማንስ ባለፉት 10ና ከዛ በላይ ዓመታት ማድረግ ከተቻለ ታዲያ አገራችንም አህጉራችንም ማገልገል ለምን አንችልም? እንችላለን። ያን በማድረግ ነው። ሁለተኛ ጥያቄ ይቻላል ወይ? አቅሙ አለን። ሚዲያ ልክ እንደ ሌላው ሴክተር ሁሉ ኢንቨስት የሚደረግበት ቦታ ነው። አትራፊም ነው ከተፈለገ እንደ ቢዝነስ ከተያዘ። አሊኮ ዳንጎቴ
በሚሊዮኖች ዶላር ለሲኤንኤን ይከፍላል ሲሚንቶቹና ፋውንዴሽኑን ለማስተዋወቅ። ብዙ ሴክተሩ ሉክሬቲቭ የሚባል በእንግሊዝኛ በጣም አጓጊ ሴክተር ነው። አፍሪካ ደግሞ አሁን ያለው ተጨባጭ ሁኔታ ላይ አፍሪካ አፍ የላትም የምትናገርበት። የኛ ስትራቴጂክ ሎኬሽን ነው በዲፕሎማሲ አፍሪካ መናገሻ እንደሆነ ነው በኢኮኖሚውም እንደዛ እየተንደረደረ እንዳለ ነው። አሁን ደግሞ በሚዲያና ኮሙኒኬሽን መናገሻ መሆን ይችላልን። ያን ጊዜ ኢትዮጵያም ተንሳያውን ታረጋግጣለች። ያን ጊዜ ሌላውም አፍሪካ በተመሳሳይ ማረጋገጥ ይችላል። ኢራን ፕሬስ ቲቪ የሚባላለት በዚሁ አሁን በመንለው ችግር ነው የተፈጠረው። ኖ ኮሜንት በሚለው በዚሁ ባል ነው ችግር ነው። ሌላው ነገር ሌላ ሞገድ ሲያወራ ይሄው የኛም ኡነት በዚህ ጋር አለ። ስለዚህ ቀድም እንደጓደኛ ሪሞቱን ቀይሮ እስ ኢራኖች ምን ይላሉ ይላል። ቱርክ ቲአርቲ የሚባል ሚዲያ ሃውስ አላት። ካታር አልጀዚራ አላት። ዛሬ የፓለስታይንና የእስራኤልን ሁኔታ ስትመለከት እንግዲህ የበረስክ መታይበትን አማራጭ። ስለዚህ ለዓለም ህዝብ ለአፍሪካ ታሪኮች ሁኔታዎች አማራጭ ልንሰጥ ነው ማለት ነው የተዘጋጀን። አይ እንዲሳካ ከልብ ከልብ እንዴት ነው ተመኙም እናንተ በጣም እስኪ ወደ አንተ ልምጣ። ለየት ያለ ሆቢ ያለው ግሩም እንግዲህ እኔ ሁለት ነገር አደርጋለሁ በደንብ። አንዱ ሙዚቃ ተኮር ነገር ነው። ያው እኔ ድሮ ልጅ ያለንም ድራም ሞክር ነበር። ዝም ብሎ ፕሮፌሽናል ድራመር ለመሆን ሳይሆን ውስጥ ኢንደስትሪ ለሚለኝ ማለት ነው። አሁን ቤቴም ድራማ አለ። ድራም ጫውታለሁ በትርፍ ጊዜ ምናምን ደስ ይለኛል። አስደስኛም ጋር ለተሞክራት አዎ ሞክራታለን በኋላ ላይ ያን ያህል እንትን ያለ ሳይሆን የሚያስደስተኝ ነገር ነው ሆቤ ነው። ሁለተኛ መኪና ወዳለሁ። ያው እንግዲህ ለኛ ሀገር የተለመደ አይደለም መኪና ኮሌክት ማድረግ ኮሌክት ማድረግ። አሁን ጄሊ ነው የሚባለው የአሜሪካ ሌት ናይት ሾው ሆስት የነበረው የአንቲክ የሆኑ መኪኖች የድሮ መኪኖችን መሰብሰብ ሆቢ አለው። አሁን እኔ ቴምብር የመሰብሰብ ሆቢ እንዳለኝ ማለት ነው። ያንተ ከሱ ጋር ይገናኛል ወይስ የተለየ? የጄሊኖ ጥሩ ሀሳብ ነው ያነሳው። ጄሊኖ ብዙ ጊዜ ያው አንቲክ ለየት ያሉ መኪኖች ምናምን፣ እኔ የድሮ መኪና ብዙም አይመስለኝም። አዲስና ውድ አዲስና ውድ ሊሆን ይችላል። አዳዲስ መኪኖች ግን ወጣሉ። አሁን ለምሳሌ ፓርቲኩላርሊ የመርሴዲስ ቤንዝ አድናቂ ነኝ። እንዴት ነው መሰል አሁን ተመልካቾችም እንዲረዱት፣ እንደ ባሪያ ሰርተ እንደ ንጉስ ካልኖርክ ህይወት ትርጉም የላት። እምትኖረውም አንዴ ነው። ቀደም ሲል እንዳልነው ትክክል፣ ቀደም ሲል እንዳልነው ብዙ አለ። እንግዲህ 50 ምናምን ሀገራት ላይ ዞሬ ሰርጭ በህይወትና በሞት መካከል በኢቦላ በምኑ በጦርነቱ በሌላ በምኑ ሆነ ሰርተስ ታበቃ ገቢ ታገኛለህ። በሌላም መስክ የምታገኘው ገቢ አለ። ከኢትዮጵያ ኢኮኖሚ ጋር እስካሁን ድረስ ብዙም አይነት የተጠቀምኩበት ነገር አለ ብዬ አላምንም። ዓለም አቀፍ ምክንያቱም እኛ ኢትዮጵያውያን እዚሁ ካለው ቹፓይ ላይ ካለችው አምባሻ ላይ ለመካፈል ከምንጥረው በላይ ከዓለም አቀፍ ኢኮኖሚ ላይ ትንሽ የራሳችንን ሳብ ለማድረግ ብንሞክር ብንገባበት፣ በሙዚቃ ብትል፣ በአርት ብትል፣ ስፖርት በስፖርት ብትል ብንገባበት እስ ያቸው ትናንትና ንጎሎ ካንቴ ከዚህ ከአፍሪካ ተነስተው ዛሬ መልታ ሚሊዮነር ናቸው። ትንሽ በኩርኩርንት የሚያደርጉ የነበሩ ብዙዎቹ ምክንያቱም ዓለም አቀፍ ማርኬቱን ውስጥ ስለገቡ በሚዲያም ተመሳሳይ ነው። ባይዘው እና እንደዛ ነገሮች አሉ። እንግዲህ ወደ ሆቤ ስንመጣ እንደዚህ ደና ደና መኪኖችን የመሰብሰብ ሀሳብ ማን ነው እንትኑ አለኝ። አሁን ምን ያህል መኪና አለ? አንድ አራት ይሆናሉ። ደና ደና ናቸው። ደና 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 ደናዎቹ መርሴዲስ ናቸው። መርሴዲስ ናቸው አብዛኞቹ። ሶስቱ መርሴዲሶች ናቸው። ማህበራዊ ኃላፊነትን ከመወጣት አንጻርስ አሁን ያንተ የራስህ ምቾት ጥሩ በሚባል ሁኔታ እየኖርክ ነው። የምትሰራው ለውጭ ድርጅት ነው፣ የሚከፈል በዶላር ነው። ቅድም እንዳልከው ነው እንደ ባሪያ ትሰራለህ፣ እንደ ንጉስ ትኖራለህ። ለህዝብስ ምን አድርጋል? ያው ምን መሰለህ፣ እኔ ማምነው አንድ ነገር አለ። መጀመሪያ የሰው ልጅ ራሱን ማሸነፍ አለበት፣ ከዛ ለቤተሰቡ መድረስ አለበት፣ ታይታ ካልሆነ መስተቅር፣ ከዛ በኋላ ለህዝቡ። ቅድም እንዳልከው ነው ብዙ ጊዜ እኔ የምሰራቸውን ሰው የማገዝ እርዳታ አልለውም፣ ሰው የማገዝ ነገሮች አልናገርም። አንዳንድ ጊዜ ፌስቡክ ላይ ሲለጥፉ ነው አንተ የሚያያቸው። መናገር ካስፈለገ ግን አሁን ባለው ሁኔታ 30 የሚሆኑ ልጆችን አስተምራለሁ። አሁን ባለፈው 5 ዓመት ያልፈዋል። ለምሳሌ 30 ልጆችን ደብተር በመግዛት ዩኒፎርማቸውን በማመቻቸት አንዳንድ የዕለት ጉርሳቸውን እንትን በማለት እኔ በምሰራው ተቋም ውስጥ ከ20 በላይ ሰራተኞች ይሰራሉ። ቤተሰቦቻችንም ጭምር ነው የምናግዘው። እንግዲህ በሶሻል ሚዲያም እንዳየው አንዳንድ ደግሞ የምናያቸው እንደ ሰው ሲለቀቅ ምናምን በምናይ ጊዜ ለማገዝ ሞክራለሁ። መናገር ግን አልፈልግም።
ማልናገረው ከእምነትም አንጻር ፈጣሪ ለኛ ሲያደርግ ለሰው ያሳየ ቆይ ለግሩም እንዲላረግለት ነው ለሰፊሽ እንደዚህ ላረገት ነው ያለ ተናግሮ አይደለም ያርግል ስትባረክ ትባረካል ከፈጣሪ የሚሰጥ ነገር ስለዚህ ቀኝ እጅ ሲሰጥ ግራውን እንዳይ ብዙ ጊዜ ሞክራለሁ ኑሮዬን ግን ለሰው ማሳየው ምሳሌም ይሆናል ብዬ ስለማስብ ነው እኔ በጣም የተሪዘርቭድ የሆነ ላይፍ ነው ያለኝ ቀድም እንዳወራ ነው ከሰው ጋር እንኳን መገናኘበት ሻይ መጠጣበት ጊዜዎች ውስን ናቸው ነገር ግን በመኖርበት ጊዜ የተሰጠኝን ነገር ተደስቼበት መኖር ነው የምፈልገው ከዛኑ ላይ ደግሞ ሰዎችን ማገዝ ፈልጋል ብዙ ሰዎችን እናገዛለን ያው ይቅርብንና አነከለይ በዚህ መንገድ የሚለው ያ በውስጥ ያስደስተኛል ከፈጣሪ ነው የሚገኘው ከሰው አይደለም የሚገኘው እንግዲህ የኔ ህይወት ይሄን ነው ግሩም ይጫላ እንግዲህ ሲቴል ላይም ታቆታላችሁ ኢንተርናሽናል የመረጃ ስራዎችን የሚሰራ ሪፖርተር ነው አሁን ደግሞ በቅርቡ አፍሪካዊ የሆነ ትልቅ የቴሌቪዥን ጣቢያ ለመመስረት በእንቅስቃሴ ላይ ነው ያለው ሆቢውን በተመለከተ ቀደም ስናወራ ድራማ ወዳለው ብሏል ምን ሰነባበተው ያው እንግዲህ ምን ያህል ነው የሚለውን በመገምገም ይሆናል ግሩም እንግዲህ ስለሆን ከልብ ነው ማመሰግነው በጣም አመሰግናለሁ ሰው Beauty by Josie ቨርጂኒያ ሜሪላንድ እና ዲሲ ያላችሁ ስለውበታችሁ የምትጨነቁ በውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Josie ከፈቱላችሁ Beauty by Josie የሜካፕ እና የጸጉር ሥራ በማንኛውም ጊዜና ቦታ ይሰጣል ያሳምራል ያስውባል የሚገርም ሂዩማን ሄር በተመጣጣኝ ዋጋ ያከፋፍላል ልጆቹ ሴቶን ወንድ እኛ ጋር መጥተው በስታይል ጸጉራቸውን ይሰራሉ ይቆረጣሉ ያምራሉ ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ ቢዩቲ ባይ ጆሲ ሙሽራም እንፈሽናለን ስለውበቱ በጸጉር ሥራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቁዎታል በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል ቢዩቲ ባይ ጆሲ ለትራንስፖርትና ለፓርኪንግ ፍጹም ምቹ የሆነ ቦታ ላይ እንገኛለን ቢዩቲ ባይ ጆሲ